يا بلاي زلك تالاك وزهونه تورمت الله بلوت ينسان دهونه يشفر راو النات عايزوشات تالك اشي يالبون سارتونو يموتو لجشي كنجدي وندال بيما لورا جاقن النتو اللك كاباكوستر غارا يا بلاي زلك يا غري بربري تقلات تشبر يسمى وري برقت بلاي جاقنا نبر برقت يا إتوبيا دم ملاش أمبوانا باش تقليانن دم ساش بزو تزمرو اللتال بركاتا مقساوش تشكود قدو اللتال بزوهان بسمو تمام الوال يزي هاربنيا تالاق و جاقنا بلاي زلك اكيلتو تاديا يزي جاقنا يمان النت قداي አነጋጋሪ ሆኖ ነበር የተለያዩ የፈጠራ ትርክቶች በሰፊው በሚናኝባት ሀገራችን ኢትዮጵያ የበላይ ዘለቀ ቂልጡ ማንነት በታሪክ ነጣቂዎች ተድበስብሶ አመታትን አስቆጥሯል ዛሬ ግን አውነትና ንጋት ያደር ይጠራል ነውና ተረቱ የጀግናው በላይ ዘለቀ ቂልጡ ማንነት በመረጃ በማስረጃ በራሱ የልጅ ልጅ ልጅ የሻሽ ወርቅ ልጅ ቢኒያም ኃይለ ማርያም ታሪኩ እውነተኛ ታሪኩ ገሃድ ወጥቷል ቢኒያም ጥር 5 ቀን 2016 ለንባብ ያበቃው ከራስ በላይ የሚርእስ የተሰጠው በበላይ ዘለቀ ቂልጡ ማንነትና ያልተነገሩ ጀብዶችን ያካተተው መጽሐፍ ተመርቆ ለገበያ ውሏል እኛም የጀግናው በላይ ዘለቀን የልጅ ልጅ ልጅ ቢኒያም ኃይለ ማርያምን ለምን ቀኑን ጥር 5 እንዲሆን እንደፈለገ ጠይቀነው ነበር ዛሬ ከለየት የሚያደርገው ቀኑን የመረጥኩበት ሁኔታ ነው ቀኑን የመረጥኩበት ሁኔታ ታሪካዊ ቀን ነው ይህ ቀን 1937 ዓመተ ምህረት እነዚህ ብላቴና አርበኞች እንደ ሀገር ከጂ በነበረው ስርዓት በግፍ የተሰቀሉና የተገደሉ መሆናቸውን በማስመልከት ትውልዱም ይህንን ቀን በመዘከርና በማስታወስ ከዚህ በኋላም መታወሻ እንዲያደርገው በማሰብ በማለም እንግዲህ እኔ በሚችለው አቅምና በነበረኝ ሚዲያ ማነው ማካቾ ሰዎች ጋር በመተባበር በርካታ የሶሻል ሚዲያ ፕሮሞሽኖችን ሰርተናል አዎ ያው ይሄ የቤተሰቡን ጉዳትና በደል የሚያሳይ ነው እንግዲህ የበላይ ዘለቀ ስም በአለም ላይ ከናኘበት ጊዜ ጀምሮ የጀግንነቱን ዝናን እንግዲህ ዛሬም ድረስ ያወደሰን አለ ይሄን ያክላመት በቤተሰቡ ውስጥ ብዙ ትውልድ ተላልፏል አልፏልም ተተካክቶ ማለት ነው እንግዲህ እዚህ ድረስ በዚህ ሀገር ላይ ለዚህ ቤተሰብ ያለው ምን እንደሆነ ባይገባኝም ብቻ በደሉ ሰፊ መሆኑን ያው ባያችሁት የዶክመንታሪ ስራ ላይ ተረድታችሁታል ብዬ አስባለሁ ህዝቡ ጋርም የተስተጋባው ይሄ ማዘን የመቆጨትና የመከፋት ስሜት ነው ታሪክ ሊዳፈን አይገባም የሚለው ደራሲ ቢኒያም ሁሉም ሰው እውነተኛ ታሪክን ሊፈልግ ይገባልም ሲል ተናግሯል ያው ያንዳንዱ ሰው ታሪክን ሊያነብና ሊያቅ ይገባል ስለዚህ ከታሪክ ነጋሪዎችና ማስተላለፊያ መንገዶች አንዱ የመጽሐፍ ስራ ነው ይህ የታተመው መጽሐፍ ላይ ደግሞ የተደበቁ ታሪኮች ያልተነገሩ ሁኔታዎችና እውነቶች የሰፈሩበት ስለሆነ ሁሉም ሰው አግኝቶት ቢያነበው ጥሩ ነው ብዬ አስባለሁ እንዳየሹ ብዙ ሰው አልተገኘም እኛ ገበያ ተኮር አይደለም ገበያ ተኮሮኛ አይደለም እየሰራው ያለሁት እኔ በዋናነት በአርበኛው በላይ ዘለቀና ቤተሰቦቹ ዙሪያ የሚናፈሱ ትርክቶችን የማጥራትና የማዳን ስራ ነው የምሰራው በዚህ ማሳያነት ደግሞ በመላገሪቱ ያሉ የተዛቡ ነገሮች በሙሉ መጥራት የሚችሉበትን መንገድ ነው የከፈትኩት በያሰባለሁ የአርበኛው በላይ አባኩስትር ቤተሰቦች አሁን ያሉበት ሁኔታ እጅግ አሳፋሪና ለነሱ የማይገባ መሆኑን የጠቆመው ቢኒያም ለጀግና የምንሰጠው ቦታና አቀባበል ሊቀየር ይገባል ሲልም በጉጭት ይገልጻል አአ ባለ ታሪኮችን መጣቀቆም ያደርገው የከሌ ልጅ ነው የከሌ ልጅ ነው ከማለት በዘለለ እንደ መንግስ ያርበኞቹን ቤተሰቦች በሙሉ ህይወታቸውን መመርመር መቻል አለበት ህይወታቸውን መርምሮና ጓዳቸውን ቃኝቶ ድጋፍ ሊደረግላቸው ይገባል ያርበኛ ቤተሰብ ስለሆኑ ብቻ አይደለም እንደ ሰማሹም ያፈሩት በላባቸው የገነቡት ሀብት ንብረት ነው በመንግስት የተወሰደው ስለዚህ ይሄን ነገር ደግሞ ህዝብም ድምጽ ሊሆን ይገባል ግን ሌላ ነገር ይደረግ ማለት ሳይሆን ትኩረት ይገኝ ትኩረት ይሰጥ ለማለት ፈልጌ ታሪኮች በእውነተኛ ታሪክ ከተመሰረቱ ለሀገር የሚሰጡት ሚና
كفتن يامهنونم قلتوال بينيام نجري بوانا نت بالا تاريكوشن سنوردس قبراتشونم عبران موراسين وربنا قبراتشون سنورس الهاجر مجمبات يراساتشن المينا مجاوتن نشلالن بزيوني تاوستغن نزين بالا تاريكوشن عربينوشن ماستاوش اسفل لغاتشوال ياو حاولت اسفل لغال قوامي يونو لايبراري وشوست بسماتشو عندن سابي قوم تللك يتمرت قوامات هالو عندن بلوك بزاسم بيسايون هيا من قدو من نايو بركاتا አገራችንን የማይወክሉ ስሞች አሉ። ያው እንደ አፍሪካ የሚወሰዱ ብዙ ያሳውባቸው ወይንም ሲያም የሰጡት አካላት የራሳቸው ኢንተረስት ቢኖረው ግን መጀመሪያ የውስጣችንን ጀግኖችን ብናደምቅ ብናከብርና የነሱን ስም ብንጠቀም መልካም ነው ብዬ ነው ማምነው። ታሪኩን ለህዝብ ለማቅረብ ብዙ መስዋዕትነትን እንደከፈለ የሚናገረው ደራሲ ቢኒያም እነተኛ ታሪኩ እንደያወጣ ከመፈልጉ ደበኞች ጋር ተዋግቼ እዚያድ ርሽዋለው ቀሪውን ጉዳይ ለህዝቡና ለእውነት ወዳዱ ኢትዮጵያዊ ሐላፊነቱን እሰጣለሁ ሲልም ይናገራል። እንግዲህ መንገዱን እኔ አልሰራው እኔ እዚህ ድረስ ትርጊያ መንገዱን ይዤ መጥቼ ፈትፍቼ ድግሱን ካቀረብኩኝ እንግዲህ ከድግሱ የመቋደስ ፋንታ ደግሞ ታሪክ ወዳዱ ማህበረሰብ ነው። እውነትን የተጠማ ማህበረሰብ ደግሞ لك እንደኔ እኔንም ፈልጎ ሰርስሮ ማግኘት ይችላል ብዬ አስባለሁ። እንደዛ ነው ምን ያለበት ቢኒያም ይሄንን መጻፍ እዚህ ለማድረስ የከፈለውን ዋጋ ሲያስብ ስኬታማነት እንደሚሰማው ይናገራል። እኔ ልፋቴን ዋጋ አንዴ ይሄንን ነገር ወነታውን መጀመሪያ በመረዳቴ ይሄርኩባቸውን ርቀቶች ሳልታከት ከሚደርሱብኝ ዱላዎች ራሴና አጀግኝ የማቆም ይበራሱ ለኔ ትልቅ ስኬት ነው። ነገ ውሉ አድሮ የሚገባው ማህበረሰብ ይፈጠራል። ወረቀት ለሌላ ሰው ይሄ መጻፍ ለሌላ ሰው ተራ ወረቀት ሊሆን ይችላል። እነቱን ለሚያውቀው እነቱን ለጠመው ሰው ግን ትልቅ ዋጋ አለው። ሀገርና ትውልድ የሚቀረጹት ዋጋ በከፈሉ መስዋዕት በሆኑ አርበኞች መሆኑን ቢኒያም አስረድቶ በመጻፍ መረቃ ላይ የተገኙትን ሁሉ አመስግኗል። መልካም ያው እንትን ነው ትውልድ የሚቀረጸው በአርበኞች ጥልቅ የሆነ ሀገር ፍቅር ስሜት መሰረት ላይ ሲሆን ነው። ስለዚህ አርበኞችን እናክብር እናወድስ የነሱን ምግባርና የነሱን ጥልቅ የሆነ ሀገር ፍቅር ስሜት እንኖርስ ይሄ ነው መልእክቴ። በመጻፍ ምረቃው ስነ ስርዓት ላይ ከተገኙት መካከል እኛ ያነጋገርናቸው ደራሲና ጋዜጠኛ ኢሳያስ ኦርዶፋ በበኩላቸው ታሪክ ሲጻፍ እንደዚህ በእውነተኛነት ላይ ተመስርቶ ሊሆን ይገባል ያሉ ሲሆን መጻፉ ሙሉና ምንም ያልጎደለው ሲሉ አሞካሽተውታል። የመጻፉ ምረቃ በቅድሚያ በጣም ነው ደስ ያለኝ። ይህ መጻፍ እውነተኛ ታሪክ ነው። ኢትዮጵያዊነትን በትክክል የሚገልጽ ነው። ለኢትዮጵያ ነጻነት ዳር ድንበር መከበር ከፍተኛ አስተዋጽኦ ያደረጉ ጀግኖቻችን ከነማንነታቸው ብዙ ጊዜ ብዙ መጻፍትን እኔ ታዘብኩት ብዙ መጻፍትን አመብ ያለው ብዙ መጻፍት ሲጻፉ ኢትዮጵያ ታሪኮች ትዝብት ነው። ጋዜጠኛ እንደመሆነ መጠን ምታዘባለሁ። ለምን ዕውቅና ቢሰጥ በተለያዩ ግንባሮች ላይ ከፍተኛ አስተዋጽኦ የደማሻራቸውን ያሳረፉ የኢትዮጵያ ብሔር ብሔረሰቦች ጀግኖችን ከነማንነታቸው ከነትውልድ ሀረጋቸው ቢገለጽ ሁሉም ኢትዮጵያውያን የምንላቸው ብሔር ብሔረሰቦች የተሳተፉበት ታሪክ የያዘ መጽሐፍ የተሟላ መጽሐፍ ይሆናል ማለት ነው። ያኛም ሁሉም ብሔር ብሔረሰብ ለካስ እኔ ማለውበት የሚለውን ለካስ ኢትዮጵያ የኔ ነች ለካ ኢትዮጵያን የኔ ቅድማቶች ናቸው ተሳትፈው ንጻነቷን ያስከበሩ አንድ ብሔር ብቻ አይደለም ለካ የሚል የጋራ እንትንስ ይጋብዛል። እና ልክ በሌላ ብሔር ሸፍኖ ታሪክ መጻፍ ያለያየናል። የጋራ ትርክታችንን በሸፋፍን ጥሩ አይደለም። ለምን የጋራ ትርክታችን መገለጽ ይኖርበታል። አንድ መጽሐፍ ሲጻፍ በአጻጻፍ ማለት ነው ታሪክ አጻጻፍ እነዚህን አሟልቶ መገኘት አለበት።
ينزين أموالته مجنية تعبلا ما إنه بلاي ذلك ما إنه يهت نو تولد أشون ديت نو سرارة قاچون ديت نو تولد أشوس ما إنه أشوا كيت نو ميولد بيبال ما إنه نتاشوا بيجلس زرني نتاسني مسافة صاف النزين ومسافة لبتنا وتعبيني عمم نزين كله يا كاتتو نزيهن نتبوش يا كاتتو يا كاتتة مسافة لهنا لتولد مثل ألف ونتنيا يأثيوبيا تاريخنا بيالهنا أنا تلات ركض وتن يجارات ركض وتشن ما براتاتي قبل يميلت جايز إنجيسا يصرفا ኢትዮጵያ ቆመጨው በሁሉም ብሔር ብሔረሰቦች የጋራ ትግል መሆኑን ገልጸው ይሁንና በሀገሪቱ የተለመዱ የታሪክ ንጥቂያና ሽሚያዎች ሊቆሙ ይገባል ሲሉም አስጠንቀቀዋል። የጋራ የሆነ ትረክታችንን ስንጽፍ ስንገልጽ ስናሳውቅ ሀገርን ይገነባል አንድነታችንን ያጠናክራል ይጠነክራል አንድነታችን ያ ወደዛ ወደዚህ ከተሳሳበ የታሪክ ሽሚያ ነው አሁን ኢትዮጵያ ውስጥ የሚታየው የታሪክ ሽሚያ ነው ለኢትዮጵያ የወደቁላት እኔ ነኝ ይሄ ብሔር ብቻ ነው ይሄ ነው የሚል እንትን ነው ያለው አስተሳሰብ ነው ያለውና ይሄ መቀየር ይኖርበታል መጽሐፍ ሲጻፍ የጋራ የሆነን ነገር የጋራ የሆነ ትርክታችንን ማጉላት አለብን የጋራ ትርክታችን ማለት ደግሞ አንድነታችንን የሚያጠናክር የሀገር ፍቅር ስሜታችንን የሚያጠናክር ሁላችንም ለዚች ሀገር እኩል እንደሆን ሁላችንም ለዚች ሀገር አስተዋጽኦ እንዳደረግ እና ስለሚገልጽ እንደዚህ አይነት መጽሐፍት ይበረታታል የወጣት ቢኒያም መጽሐፍም ይሄንን ያዘለ ነው ይሄን ያዘለ ስለሆነ ወደፊትም እንደዚሁ ብዙዎቹ አንብባችሁ ከሆነ ኢትዮጵያ ህዝብ ታሪክ ወደ አንድ ወገን ያደላ ነው ሌላውን የሸፈነ የሌላው ታሪክ አይገለጽም ሌላውን ብቻ የማጉላት ሁኔታዎች አሉ። ይሄም ደግሞ የመጣ ምንድነው ከታሪክ ሽሚያ ነው። ለኢትዮጵያ እኛንን መሰረት የኔ ብሔር ብቻ ነው መሰረት የሚባል ነጠላ ትርክት ነበረ አለ። አሁንም ይሄም ወገድ አለበት በዚህ በጋራ ትርክታችን መተካት ይኖርብናል። ሌላኛው አስተያየቱን የተቀበልነው ጻፊና የሚዲያ ባለሙያ አክሊሉ ተስፋዬ መጽሐፍ የትውልድ ስንቅ ነው ያለ ሲሆን እንደዚህ አይነት መጽሐፎች ሊበረታቱ እንደሚገባም አጽንኦት ሰጥቶበታል። መልካም ምንም አይነት ነገር ይሁን መጽሐፍ ትልቅ ስንቅ ነው ለትውልድ በያስባለው በተለይ ታሪክ ተኮር የሆኑ ነገሮችን ከትቦ ለትውልድ ማሻገር እጅግ በጣም ጠቃሚ ነገር ነው። ከጀግናው ደጃዝማች በላይ ዘለቀ ታሪክ አንጻር ቀድሞ የነበረ ትርክት ነበር እሱን ነገር ኦፖዝ የሚያደርግ የሚጻረር ነገር ነው። ያው ከትውልዱ ሲነሳ የሚነሳው አከባቢና በርግጥ ግን በእውነት የተወለደበት ቦታ የት ነው የሚለው እውነት ላይ የሚፈጠረው ነገር ስላለ ብዙ ቻሌንጅ ውስጥ የሚያልፍበት ጊዜ ነበር። በእውነት አብሮ ከመኖር ይልቅ የነበሩ የውሸት ትርክቶች እንዲቀጥሉ መፈለግ ይታያል ያለው ጻፊ አክሊሉ ይህ ለውጥን ያለ መቀበል ችግር በሰፊው ይስተዋላልም ብሏል። አንደኛ ምንድነው የሚታየኝ ቼንጅ ሬዚስተንት ነው ማለት ለውጥን የመቀበል ዝንባሌ የለንም። በኖርንበት ነገር ሐሰትም ቢሆን እዛው ያኖረኝ እዛው ይግደለኝ ነው እንጂ እውነት የሆኑ መሰረታቸው እውነት ላይ የተመሰረተ ነገሮችም ቢሆኑ እንኳን የመቀበልና የመለወጥ አስተሳሰባችን የመለወጥ ዝንባሌ የለንም። አንደኛው እሱ ነው። ሁለተኛው ደግሞ ያው ሰዎች ታሪክን ለፖለቲካ ግብአት አድርገው የሚጠቀሙበትም ዘመን ላይ ነው ያለነው። መንሴውን ከማውራት ባሻገር ትንታኔ ይሄ ብዙ ጊዜ ኮንሲኩዌንሶችን ከመተንተን ባሻገር የመፍትሄ ሐሳብና እውነተኛ ታሪክ አንወድም። የኢትዮጵያ ታሪክ እንደምታቂው በብዛት ሲመዘን የታሪክ ምሁራን ቅር እንዳይሰኙብኝ ሲሉ ስለምሰማ ተልልቅ ምሁራን ሲመዘን አፈ ታሪክ ነው እንጂ አካል የለበሰ ታሪክ አይደለም። ሶ አፈ ታሪክ ማለት የእውነት ሊሆን ይችላል ላይሆንም ይችላል። በአፈ ታሪክ ለዚህ ሰው ተዘፍኗል። በአፈ ታሪክ ደጃዝማች በላይ ዘለቀ ሲነሳ
ብዙ የተባለ ነገር አለ ተዘፍኗል ተወርቷል ተጽፏል ተተርኳል ነገር ግን እውነታው ነው ወይ ሲባል እንግዲህ ከራሱ የልጅ ልጅ በላይ የሚያቅሰው የለም ከራሱ ልጆች በላይ እናቃለን ካልንም ስተናል ስለዚህ የራሱ የቅርብ ሰው የልጅ ልጅ ልጁ ነው የጻፈው ወንድሜ ቢኒ ይሄንን እውነት ላወጣ ይገባል ብሎ ሲነሳ ደግሞ በዚህ ታሪክ ብዙ ሪሰርች የሰሩ ሰዎች ሊኖሩ ይችላሉ ቴሲሳቸውን ያቀረቡበት መመረቂያ ጽሑፋቸው የሆነ ስለዚህ መመረቂያ ጽሑፍ ዜሮ በላ ሲባል ማንም ሰው ደስ አይለው ስለዚህ ከዛ አንፃር ኢቭን የትምርት ተቋማት ምን ያህል ቻሌንጅ ያደረጉት እንደነበር እኔ አስታውሳለሁ በዩኒቨርሲቲ ደረጃ እንዲህ ብዬ ስም ባልጠራም በኢትዮጵያ ትምህርት ተቋማት በዩኒቨርሲቲ ደረጃ ጭምር ይሄ መጽሐፍ እንዳይታተም እና በቃ እስከ 5 አመቱ የነበረውን ነገር ብቻ ከአምስት አመቱ ጀምሮ ያለውን አውራ እስከ 5 አመቱ ያለውን ካወራ በርግጥ ኦሮሞ እንደሆነ በላይ ዘለቀ ቂልጡ እንደሆነ ይታወቃል በሚል ጥሩ ነገር አልነበረም እና ትልልቅ ቻሌንጅ ውስጥ አልፎ ነው እዚህ ደረሰው congratulations ማረክ ፈልጋለሁ በገገመድ ማለት ፈልጋለሁ በጋራ የሰራናቸውን ታሪክ ለአንድ ቡድን የመስጠትና ለሌሎች ውቅና ያለመስጠት ችግሮች በአገሪቱ ውስጥ የመጀመሪያው ችግር ነው ሲልም አብራርቷል አክሊሉ የእይታ ጉዳይ ነው ብዬ አስባለሁ ማለት ለምሳሌ አድዋ ማለት እኮ በጣም ትልቅ ነገር ነው ትልቅ ነው the victory of africa ነው የሚባለው የአፍሪካ ድል ነው እኛ ግን የሆነች ቋት ውስጥ አስቀምጠን ከዛ ቦክስ ወጥቶ አንድ ሰው ከተናገረ ዘራፍ ብለን ነው ምንነሳው ያኔ እኔ በኔ ለኔ መጨረሻ ወይኔ ነው ማለት ፈልጋለሁ ኢትዮጵያ ፍጹም የአንድ ብሔር ብቻ ልትሆን አትችልም የሚለው የሚዲያ ባለሙያና ጻፊ አክሊሉ የሁሉም ብሔር ብሔረሰቦች ቋንቋ ባህል ማንነት ባለቤት መሆኗንም አስረድቷል ሁላችንም ኢትዮጵያ ህብረ ብሔር ነው ያለው ሁላችንም የራሳችን ውብ ነገር አለን የሰው ነገር ላይ መንጠልጠል የለብንም የራሳችንን ውብ ነገር ለማሳየት ኦሮሞው አማራው ትግሬው ጉራጌው ወላይታው ከምባታው ሀዲያው ሁሉም የራሱ የሆነ ውብ ነገር አለው ያንን ውብ ነገር አገናኝተን የበለጠ የምታምር ሀገር ለመፍጠር እንጠቀምበት እንጂ የታሪክ ቅሚያ እናቁም ማንም ሰው የሰላ ብዕር ኖሮት እውነትን ለመጻፍ ሲነሳ አይ እኛ እውነት አላልነውምና ፈጽሞ እንዳይቆም ሐሳቡ ብለን የማንንም ዋገት ከእውነት ጋር ዘወትር ምን ቆም ሰዎች እንሆን ማለት ፈልጋለሁ በመጻፍ ምረቃው ስነ ስርዓት ላይ ለመጻፉ መመረቅና እዚ ለመدرس የእውነተኛ ታሪኩ ለህዝብ እንዲበቃ አስተዋጽኦ ላበረከቱ የሚዲያ አካላት ጋዜጠኞች ደራሲዎች ምሁራንና የተለያዩ አካላት የውቅናና የሰርተፍኬት ሽልማት ከደራሲው ተበረከቶላቸዋል